ክብራም ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ በጣም ወሳኝ የሆኑ የእንግሊዝኛ ቃላቶችን መርጠን የነሱን ተቃራኒ ትርጉማቸውን እያየን እንሄዳለን። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉኝ። አንቶኒምስ ማለት ተቃራኒ ትርጉም ማለት ነው። ኦል ሁሉም ሲሆን፣ ኔን ምንም፣ አለው ፈቀደ ወይም መፍቀድ ሲሆን፣ ፎርቢድ ደግሞ መከልከል፣ ኦሬዲ አስቀድሞ ወይም ቀደም ብሎ ሲሆን፣ ኖት የት ደግሞ ገና ወይም እስካሁን ያልሆነ ለማለት ነው። ኦልዌይስ ሁል ጊዜ ሲሆን፣ ነበር ደግሞ መቼም የማይሆን ለማለት ነው። ኤንሺንት አሮጌ ወይም ጥንታዊ ሲሆን፣ ሞደርን ደግሞ ዘመናዊ። አንሰስተር የዘር ግንድ ወይም ምንጭ ሲሆን፣ ዲሰንዳንት ደግሞ ተያይዞ የመጣ ወይም ከምንጩ የመጣ ለማለት ነው። አግሪ ተስማማ፣ ሪፊውዝ ተቃወመ። አማተር ገና ጀማሪ ወይም በሙያው ልምድ የሌለው። ፕሮፌሽናል ልምድ ያለው ወይም በስራ የቆየ ለማለት ነው። አሚዩዝ የሚያስደስት ለማለት ሲሆን፣ ቦር ደግሞ አሰልቺ ለማለት ነው። ሲሊንግ ጣሪያ፣ ፍሎር ደግሞ ወለል፣ ሴላር ደግሞ ምድር ቤት ሲሆን፣ አቲክ የሚባለው ከጣሪያ በታች ያለው ትንሽ ክፍል ለማለት ነው። ሰንተር መሃል ወይም እምብርት ለማለት ሲሆን፣ አውትስክሪት ደግሞ የመጨረሻ ገደብ ዳርቻ ከተማ ለማለት ነው። ሰርቴንሊ በፍጹም ወይም እውነት ለማለት ሲሆን፣ ፕሮባብሊ ደግሞ ምናልባት ለማለት ነው። ቼንጀብል የሚቀያየር ሲሆን ደግሞ ኮንስታንት ቋሚ ለማለት ነው። ቺፕ እርካሽ ሲሆን፣ ኤክስፔንሲቭ ደግሞ ውድ ለማለት ነው። ቦይ ወንድ ልጅ ሲሆን፣ ገርል ደግሞ ሴት ልጅ። ብሬቭ ደፋር ወይም ጀግና ሲሆን፣ ኮዋርድሊ ደግሞ ፈሪ ለማለት ነው። ብሬክ ተሰበረ ወይም መስበር ሲሆን፣ ፊክስ ደግሞ መጠገን ወይም ማስተካከል ነው። ብሮድ ሰፊ ሲሆን፣ ናሮ ደግሞ ጠባብ ለማለት ነው። ብራዘር ወንድም ሲሆን፣ ሲስተር ደግሞ እህት ለማለት ነው። ቢውልድ ግንባታ ሲሆን፣ ዲስትሮይ ደግሞ መውደም ወይም መጥፋት ነው። ቢዚ ስራ የሚበዛበት ሲሆን፣ ሌዚ ደግሞ ሰነፍ ለማለት ነው። ባይ ገዛ፣ ሴል ሸጠ። ካም አበረደ አረጋጋ ማለት ሲሆን፣ ኤክሳይትድ ደግሞ ቀሰቀሰ ወይም አጦፌ ለማለት ነው። ኬርፉል ጠንቃቃ ለማለት ሲሆን፣ ኬርሌስ ደግሞ ግድየለሽ ለማለት ነው። ቦታውን ቀያየር ነው። ኬርሌስ ደግሞ ግድየለሽ ሲሆን፣ ኬርፉል ጠንቃቃ ማለት ነው። ተቃራኒ ትርጉማቸውን እያየን ነው። ካች የምንለው ያዜ አጠመደ ሲሆን፣ ሚስ ደግሞ መሳት ወይም መልቀቅ ነው። ቻይልድ ልጅ ሲሆን፣ አዳልት አዋቂ ወይም ጎልማሳ ለማለት ነው። ቺልድረን ልጆች ሲሆኑ፣ ፓረንት ደግሞ ወላጆች። ክሊን ንጹህ ሲሆን፣ ደርቲ ደግሞ ቆሻሻ። ክሊር ግልጽ ማለት ሲሆን፣ ክላውዲ ደግሞ የደፈረሰ ወይም ግልጽ ያልሆነ ለማለት ነው። ክሌቨር ጎበዝ ማለት ሲሆን፣ ስቱፒድ ደግሞ ደደብ ወይም ጅል ለማለት ነው። ክብራም ቤተሰቦች ፓርት 2 የሚቀጥል ይሆናል። ቪዲዮን ከወደዳችሁት ላይክ አድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ